የተገኘውን አንጻራዊ ሰላም በዘላቂነት ለማረጋጋት የሰላም ውይይት ወሳኝ መሆኑን በሰሜን ጎንደር ዞን የደባርቅ ከተማ ነዋሪዎች ተናገሩ። ሰላም በጸጥታ ኃይሉ ርብርብ ብቻ የሚመጣ ባለመሆኑ ህብረተሰቡ ከመንግስት ጎን ሊቆም ይገባል ሲሉ የዞኑ ምክትል አስተዳዳሪና የንግድና ገበያ ልማት መምሪያ ኃላፊ አሳስበዋል። ደረጀ ደርበው ተጨማሪ ያለው። በሰሜን ጎንደር ዞን ደባርቅ ከተማ ከተለያዩ የማህበረሰብ ክፍሎች ጋር በወቅታዊ ሰላምና ጸጥታ ዙሪያ ምክክር ተካሂዷል። በሰላሙ ውይይቱ የተሳተፉ ነዋሪዎች እንደሚገልጹት የተገኘውን አንጻራዊ ሰላም ዘላቂነት ለማረጋጋት እየተካሄዱ ያሉ የሰላሙ ውይይቶች ወሳኝ መሆኑን ተናግረው በቀጣይም ከመንግስት ጎን በመሆን የድርሻችንን እንወጣለን ያሉት። ከአመራርም ከካህናትም ከገበሬም ወገን አላቸው። ስለዚህ በወገን ይመከሩ ይግቡ። የዘራነው አዝመራ በሰላም እንከውንበት። ልጆቻችን እናሳድግበት። ስደት ይብቃን፣ ሞት ይብቃን። ወንድሞቻችን አተናል። በቃ ሌላ ጠላት መጣባት የተባ ነው። የዛን ቀን ነው መውጣት። ጀግና ማለት ፋኖ ነው ማለት የዛን ቀን ነው። ለሌባ ሰላም አይጠቅም። ምክንያቱም የገበያ ግርግር ለሌባ ይመቻል የሚባል ነገር አለ። ሰላም በመኖሩ የማይጠቀሙ መዝረፍ የፈለጉ ሰዎች ናቸው። የህብረተሰቡ እንቅስቃሴ መኖር አለበት። የህብረተሰቡ ፍላጎት መኖር አለበት። ህብረተሰቡ ደክመን የቆየ ብዙ ገንዘብ ወድሞ በማህበረሰቡ ብዙ ወገኖቻችን አጥተናል። መከላከያ የሚባል የኛ ልጆች ናቸው፣ የኛ ወንድሞች ናቸው። ሀራባቸው ጥማታቸው ይልቅ አፈር ላይ ተኝተው በመንገድ ላይ በጦር ላይ የሚሞቱ ፋኖ የሚባሉ የኛ ነው። ይሁንም በመሰላቸው በተለያየ በአንዳንድ ጥቅስ ቅድም ባላችሁት ሁኔታ ተመካይቶ ቢወጡ አሁንም አቅማችን ዋጠጠንኛ ተው፣ ተመለሱ፣ ታገሱ፣ ወደ መንግስት እጃችሁን ስጡ። መንግስትም በዚህ ልክ አሁን ሳስቻለሁ፣ በዚህ ልክ ትምህርት ፈልጋለሁ ካለ ልትምሩልን ይገባል። ለማጣት በማህበራዊና ቁሳዊ ሀብቶቻችን ላይ ከፍተኛ ተጽዕኖ እያሳደረ ነው የሚሉት በዋና ስራ አስፈጻሚ ደረጃ የአሚኮ አማካሪ አቶ ግዛቸው ሙሉነህ፣ ህብረተሰቡ የሰላምን ጠቀሜታ በመረዳት ከመንግስት ጎን ሊቆም ይገባል ነው ያሉት። የሰሜን ጎንደር ዞን ምክትል አስተዳዳሪና ንግድና ገበያ ልማት መምሪያ ኃላፊ አቶ ቢምራው ካሳ እንደገለጹት ሰላም በጸጥታ ኃይሉ ርብርብ ብቻ የሚመጣ አይደለም። ሰላም የመጀመሪያም የመጨረሻም አማራጭና የመፍትሄ አካል ሊሆን ይገባል ብለዋል። አሁን የቆሙ የልማት ፕሮጀክቶች ወደ ልማት እንዲገቡ ለማድረግ የበለጠ ስራ አቀናጅተን መስራት እንዳለብን፣ ከመታኮስ ያወጣ በሰላማዊ መንገድ ችግሮቻችን የምንፈታበት ሂደት ይሆናል ብዬ አስባለሁ። ሰላም በመሆኑ ምክንያት አልጠቀምም። የሚጠቅመኝ ግጭት ነው፣ የሚጠቅመኝ ብጥብጥ ነው፣ የሚጠቅመኝ ዝርፊያ ነው ያለን አካል ደግሞ በተቀናጀ የህዝብ ርብርብም የህዝብ ድጋፍም የተቀናጀ የኦፕሬሽን ስራም አጠናክረን እንቀጥላለን። ተሳታፊዎቹ በቀጣይ መንግስትን ለሰላም መስራት እንዳለበት አሳስበዋል።